feel Gaza man, real Gaza shit. Malik Tundar Funal, Kuta Chili Chalo Gunde Sat Fajal. Damn! Out on the fast, he fast, Midir Gitara mess. Chibu Usa Me Chim Beltrao, Sigur Sagis, Jamari Kesi Bertar Kavapas, Arraga Gi Unji Cheswa. Barkabat, Arad Kuleti Kadur Yuva Shagar, Zamari Nyanwe Lebatim Damar, Shagarin. አይደል ፖለቲካ ዱርዬው በሸገር ግልጽ አማርኛ ነው የለበትም ቀመር yes ይነቱ ግልጽ ነው የመበላው ለመኖር ለከተቃራኒ ማለ ለመብላትም የሚኖር really nigga አከራስ ጉዳይ እለና ለራሴ መኖር እንሻለው እንደገና ቲክቶክ ሰራለው ግን እኔ አልፈልግም ኮፒ ሊንክ ይያሉ ያው ለመና ቲክቶክ ሰራለው ግን አልፈልግም ኮፒ ሊንክ ይያሉ ለመና ጀስት ለራሴ ነው የምሰራው ምናምን እንጂ ይሄ ላይክ ለእንት ምናን አይደለም በቃ ይሄ ለመሸቀል ምናምን ሳይሆን የምሰራው ጀስት ለሙዴ ነው በቃ ደስ እንዲለኝ ነው የምሰራው ነው that's what we need ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ እንግዲህ ዛሬም ኮሜንት ላይ በጠየቃችሁት መሰረት አንቶኒ ሪል ጋዛ ማን የሚል እንግዲህ አንቶኒና ራማ ይላል ኮሜንቱን አጨናንቆታል እንግዲህ አንቶኒ ከዚህ በፊት ሰርቼበታል አይደለ ዱርዬው በሸገር የሚለው በጣም በቃ ተመችቶኛል እሱ ወበዲ ሙበዲ እሱም በዘራ ለም ሰሉን ሸገር ላይ የደረ ፍሪክና ፈራ ሁለተኛው ደግሞ አይዛክ ኤላት ይላል እንግዲህ ፍሪስታይል ሪሚክስ ይላል እንግዲህ ኤላት የሚለው የ21 ሳቪጅ መሰለኝ how much money you got ምናምን ነገር how much money you got አሱን ሪሚክስ አድርጎታል እንግዲህ ስቲን ምናየው ይሆናል ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ እሺ ዲስክሌም ይላል any weapons or drugs seen in the following video are proposed in for entertainment ይላል እሺ እና ለኢንተርቴንመንት ነው ምናምን ብዙ ጓገጭ ምናምን እንዳትሉ ነው ቆይ ሰባት ያህል አርጉ ስመለስ ነው ወዙ ነገር ሁን አረ በኢየሱስ ስም እኔ ምንድነው ስታክስ ያደረገ ሙዴን ከነተው እስቲ 360 አንዲ ቢበራብሽ ይሻላል አንቶኒ በጣም ስለ ኖርማል ጸጉሪ አምርባል በቃ ሹሩባ አይነፋም አይነፋም ይሄ በታሪፍ መስመሩን ለማላፍ ለሱባ ያዘጥ ተባዬ ተዋታ ግትታች ቆም የሚመቻ ሰብት ይፈልዱርጂ አረጉት በለው ተጣውት አገሊና ሱርጂ ገሊን ገደልኩት ግልጽ ነው የለንም ልክ እንደ ቲዲ ኤባኒ ዘፋን ብረት በሽግልኝ ታሪክ መቼ ማተረዘም ዘጠኝና ሰባት ለባሽና ተኮሽ መግቢያችሁ ሲጠፋ ሁሉ ሲደናበር ኦኬ ነበሩ ገለኞ አረ ቆይ ቆይ በሽግር ልጅ ታሪክ መቼ ማተረዘም ዘጠኝና ሰባት ዘጠኝና ሰባት እንግዲህ በዘጠና ሰባት የተነሳውን ጦርነት ምናምን ነው እና የሸገር ልጅ ነበረ በዛ ታይም ነው ይልንም ልክ እንደ ቲዲ ኤባኒ ዘፋን ብረት በሸገር ልጅ ታሪክ መቼ ማተረዘም ዘጠኝና ሰባት ለባሽነት መግቢያችሁ ሲጠፋ ሁሉ ሲደናበር ሁሉ ነበሩ ገለኞ ግዛ ከፈረንሳይ መንደር አይደለም ዝም ብሎ ወይም ለትረካ ታሪክ ተነግሯል ቢሆን በትንሹም እንዳትነካካ ባዘጋጅም ቡቴ ጋር እንጀለስ የሚሆነው ታሪክ ተነግሯል ያውም በትንሹ እንዳትነካካ So be careful. ተነግሯል እንግዲህ ያስጠነቀቃችሁ ታሪክ ተነግሯል ቢሆን በትንሹም እንዳትነካካ ባዘጋጅም ቡቴ ጋር እንጀለስ የሚሆነው
care banca ca șagăr mănaci Când nu știu că fusă mă șiu Asta-i țana gării care aduc ciumă-n dărmă-nă nu le șiu La radăm arată, le dunăg îmi dunăg Le făcări în făcări le gătați în gătați să tău albă lec Te gădărăși le bun, te gădă ለአራዳ ማራዳ ለዱነግም ዱነግ ለቅጣትም ቅጣት ይሰጣል በልክ እንዳመጣቱን ሸኛለን ነው ጭውው አንቶኒ ባይዘው በጣም ነው የምትመቸኝ ላይክ ሸገር ላይ አራድነትን ይያስተውቁ ካሉ ሰዎች አንዱ ነው ለኔ በጣም ተመች አዱርዮ በሸገር የሚለው ሌላ ታሪክ ውስጥ ለፍቅርም ፍቅር ለቅጣት ይሰጣል በልክ ትግድረስ ልቡ ትግድረስ ነው ትግድረስ ውስጥ ትግድረስ ነው ፊል ጋዛ ማን ፊል ጋዛ ሺት መልክቱን ደርሶናል ቁጣችን ሻለው እንደሳት ፈጫል ብሎድ ክላት ማናስ ደሙ አፈትናት ሚና ጆክ ላይ ይያል አልቀልድም እንደሴት ፈረሴ ደፍቷላው ግን ይበራል አጸዳጁ ስኪቦታውን የሉ ብሎ ጣለካካውን ዝም ሲባል ታሰመስመሩን አይመችም የቃላ ጦርነት ንግረት ብቻ የሚሰማኝ ሙቀት ለድፍረቱን ድፍረት ለው ኒው ፈጣና ተባት ይታወቃል ያኔ ዱርጆስ ያስፈታ ሱሪ የለባሹን ያውም ፍሪክ ስሙሊ ምላሱን ማነው አለቃ ማነው ቦስ እራሱንም ያይ እንደ ንጉስ ሁሉ ጊዜ ያስኩ ዘራፍ ያጨዋል ድምፁን እንደ ጅራፍ ካልከካል ባርከባል አረ ፖለቲካ ዱርዮ በሸገር ዘማርኛ ነው የለበትም ቀመር ሸገርን አይደል ፖለቲካ ዱርዮ በሸገር ግልጽ አማርኛ ነው የለበትም ቀመር በቃ እሱን ነው ምላችሁ ዱርዮ በሸገር አሁን ፖለቲካም ነገር ይመስላል ግን ፖለቲካ አይደለም በቃ ግልጽ አማርኛ ነው ላይክ እዛ ጋር የተናገረው ነገር ዲስክሪፕሽን ላይ አስቀምጥላችኋለሁ ዱርዮ በሸገር ሙሉን ስሙት ያበደ እንትን ነው ያበደ ሙዚቃ ነው አረ ፖለቲካ ዱርዮ በሸገር ግልጽ አማርኛ ነው የለበትም ቀመር ሸገርን እንዳንዛ ሸገርን እንደኔ ይስማኛል ትንሽ ቃላቶቹ ነው ቢተኩስ ጋር አንጂ ሊያልቁ ቃላቶች ይስማናችሁ የሸገር ንጉሶች ገለፎክር ችለላም የሚያሮጥ ለበሪሳ ላይ ወንድማ ነበር የዛን ሸገር ላይ ስማን በሳው በህወት ማቶሽን ትቀዘቀዘ ገቢ ሊነግስ በፋራ እያፈዘዘ ትግልያት ይዘ እየተመዘዘ አልሰራም ዲስራክ ከከራሲ የምኖሩ በልግ አልናገር በዚህ ስለ ጠላቶቼ ህፃኑ በሚያውቀው ስንቱ እናሳለፍን እኔም ወንድሞቼ አሁኑ ንፋስ ይፈ ምድር ይተራመስ ጭንቅ ሰምቼ መጣው ስገሰግስ ጀማሪ ቄስ ይበልጣል ከበኳስ አረጋጊው እንጂ ጭሷ ከባድ ነው ጀማሪ ቄስ ይበልጣል ከጳጳስ አውሎ ነፋስ ይሄን የት የሆነ ቦታ ቲክቶክ ላይ ሰምቼው ነበረ እና የመሰለኝ የነንተና ነበረ የነ ኤሞቢው ቸነ ኤኬ ምናምን መስሉኝ ነበር ሮሉን ዘርከት ተደረዱ ፈርፈረው በዱርዮ ጎጭ ወን ተመረው ካሉነ ለዝና ካሉነ ለመላ ካሉነ ለክብር የሆነ እንትን እናንተ ተውታል ሁሉም ነን ያለ ይበላይ አልገልተ መጽሐፍ ውሸታና ንብም ይዞን ሸርዝ ነው ሰክሽውልንም አባብለባብ ይታያል ከብለካ ንጉስ ነን በለዋል በራሳቸው ሐሳብ እንደምን አደሩ ክቡር ቀዳማዊ ከግር ሰበረብል መተወን ደግማዊ ትግድረስ እንደምን አደሩ ክቡር ቀዳማዊ ዝቅበል ንጉስ ነን ብለዋል እናማን ነው እስቲ ሪል ጋዛ ማን እና አንቶኒ ያላቸው ቢሽ እናማን ከነማን ጋር ነው እስቲ ኮሜንት ላይ አስቀምጡልኝ እና ለእናማን ነው መልእክቱ የሚለውን ነገር ማለት ነው Real Gaza shit Real Gaza shit ይላል እንግዲህ በጣም አሪፍ ነው ያው Real Gaza man ይላል እንግዲህ በጣም የደበረ የትንሽ በቃ እኔ አንቶኒ በጣም ትመችኛለሽ ጸጉሬን አስተካክለው በቃ አይነፋ ሹሩባ ጭራሽ አይሄድም ነው ምልክ ጭራሽ ሌላው ፒስ ነው ትንሽ የቪዲዮ ጥራት ምናምን ትንሽ ብታስተካክሉ ታሪፍ ነው ተመሽቶኛል ፍሎ ቫይቡ ምናን የጋንጉን እንትን ይሆነ አምጥታችሁታል እንግዲህ ለዚህ ቪዲዮ ነው ከአስር ዘጠኝ ነጥብ አምስት ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ቀጣይ ደግሞ እንግዲህ አይዛክ እንግዲህ ኤላት ይላል ፍሪስታይል ሪሚክስ አን ኦፊሻል ቪዲዮ እሺ Question.
سنتو نو ميفلغن يساكا قوم يميلن عروبت يراسو ينين يماسلا اللي فلغن اللي مكرن يونتو قلتنو يمبلاو لمنور لكا تكاراني مال لما بلات ميمي نور بطعم كبدو بلاتي يمبلاو لمنور لكا تكاراني مال لما بلات ميمي نور قبتو اجوالا اني منورو لايك لمنور نو مبلاو ለመብላት ደሞ ምን ወራ አለ ነው ላይክ ይሄን ያህል ዲፈረንስ አለ ላይፍ ላይ አይው ድረስልኝ ዲልሆን ነው ድረስልኝ ድረስልኝ ያው ይሄ ታወቀ ነገር እኮ ነው ያብታም እና ይደሃ ላይፍ እንደዛ ነው ከተቃራኒ ማለ ለመብላት ለሚኖር ገረመኛ ለልህ አዲስ አይደለም ለኔ በሰልጣኞች መሃል ኖር ያለው ወኔ እንክብደከስ እንደብየና ያለኔ ቁልቁል ነው ለሱ ለኔ ተቃራኒ ሁሉ ባይዘው ኢንትሮ ደስ ይላል አጀማመሩ ሹት አደረደ ማነው መጣው እሺ እየተከረስኩ ነው አንዴ ልጨርስኩ ወይ ባይ ዘ ዌይ ሶሪ አቀራረጹ በጣም ደስ ይላል የሆነ እሺ አቀራረጹ በጣም ደስ ይላል እና የሆነ ሹት አደረረጉ ምናምን የሆነ ኩል የሆነ ቪዲዮ ነው ላይክ የጄኮልን እንትን ነው እዚህ የተጫወተ ነገር የሱ ቫይብ አለ ሆነ ሰልጣኞች መሃል ኖር ያለው ወኔ እንክርዳከስ እንደብየና ያለኝ ቁልቁል ነው ለሱ ለኔ ተቃራኒ ሁሌ ዳገቱንም የመወጣው ሌላ ሰው ያጠፋል ከህይወቴ ሊወጣ እኔ በትዝታ የምቀጣው ባኬራስ ጉዳይ እለና ለራሴ መኖር እንሻለው እንደገና ቲክቶክ ሰራለው ግን እኔ አልፈልግም ኮፒ ሊንክ ያሉ ያው ለመና ኢሞሽናል ዳሜጅ ቲክቶክ ሰራለው ግን አልፈልግም ኮፒ ሊንክ ያሉ ለመና ጀስት ለራሴ ነው የምሰራው ምናምን እንጂ ይሄ ላይክ ለእንት ምናን አይደለም በቃ ይሄ ለመሸቀል ምናምን ሳይሆን የምሰራው ጀስት ለሙዴ ነው በቃ ደስ እንዲለኝ ነው የምሰራው ነው ቲክቶክ ሰራለው ግን እኔ አልፈልግም ኮፒ ሊንክ ያሉ ያው ለመና አይሳከን አይሳከም ለየው ወኔ አንዳደሉም በየተናገረ አሲድና በዘ መቀላቀል ይቅርታ ብዬ በሰንቱ ተመከረ የምለው ካልገባ የራፕ ኬሚስትሪ በሁለተኛው ፔሪድ የምገባው ማጹ ባይገባኝም ያው ኤክስን ፍለጋ ዞሬ ወደ ኋላ የምለፋው እይ ህልሜን ያየው መሽነቃው በጣም ይችላል የምር የምነካው ህልሜን ያየው መሽነቃው nigga how much money you got a lot how many problems you got a lot how many people on daddy a lot left you wife for what a lot how many credit you fall a lot how many lawyers you got a lot how many times you got shot a lot how many niggas are shit a lot you thought it was over yeah እጅ ሰጥቻለሁ በቃ አሁን እጅ ሰጠውኝ ላይክ በቃ እንደዚህ አይነት ቪዲዮ በጣም ሙር ብዙ ያስፈልገናል ነው ማለት በጣም ማለት ነው ቀለል ያለ ሲምፕል ሆኖ ደስ የሚል ነገር የሆነ ማለት እንደዚህ የቀየራችሁ ራሱ ብትሰሩት በጣም ያምራል በጣም ማለት ነው አሁን ይኛው የ21ን ቀይሮትን ይሰራውና ላይክ እንትኑን ቀይሮታል ግን በአማርኛ ነው ይሰራው በጣም ደስ ይላል ቪዲዮ አቀራረጹ በጣም ነው ተመቼ በቃ ቃላቶች አጥሩኛል ኢፌክት አጠቃቀሙ ምናምን Since you know you're me, Isaac Averis, no the nanta the hater, this is the revenge, yo, I'll call you, I'm not looking in the me, bell to me, drawer, and yow, yow, no, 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 he's not Averis. Averis, when me, lo, assab, alis, mama, misti, Isaac Averis, no, I didn't, me, lo, never come into last, come to me. Lani, but I'm talented, no, but I'm mad. ለዚህ ቪዲዮ ነው ምንም ቃላቶች ያጥሩኛል በጣም ተመችቶኛል ላይክ አቀራረጹ ሹት አደረረጉ አውትፊቱ ቦታ አመራረጡ ሲምፕል የሆነ ቦታ ነው እና የቪዲዮ ክሬቲቪቲ አይዲያው የሆነ በቃ ሁሉም ነገር ተመችቶኛል ግጥሙ አሪፍ ነው ፍሪስታይል ነው ጭራሽ ፍሪስታይል እንግዲህ በጣም በጣም ታለንትድ ነው እኔ ለዚህ ቪዲዮ ከ10 ሰጥቻለሁ አንተ ስንት እንደምሰጥ ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ